سلام يا يوتيوب قناة لاتشن بيت سوو چندیت ناچو بروک انفو تامل لسوال انگدی زاري بعد ديس مر رجامت اچه اللا چوالو كذي بفيت انگدی سلسل كبزو اينا ويديو چن اند سر راوی تاو وقال بزو سوو چم انگدی بسل كزوريا ياسا يوتم ويديو تامل كتاو استاي ستاو نيال كننن ياستاي توش مكاكل من دنو سلا سامسنگ غالاكسي S22 ألترا سرالن تبيالو የተለያዩ ጽሁፎችንም በመጽሐፍ ጊዜ ቴሌግራም ቻናሌ ላይ መጥተው ብዙ ሰዎች ስለ Samsung Galaxy S22 Ultra ስራልን ብለውኛል ስለዚህ በዚህ መሰረት ስለዚህ ምርጥ ስልክ ይዤላችሁ መጥቻለሁ ሙሉ መረጃውን አዘጋጅቻለሁ ስፔሲፊኬሽኑን አሳያችኋለሁ ባትሪ ካፓሲቲውን ዋጋውን አጣርቻለሁ ሁሉንም መረጃ ይዤላችሁ መጥቻለሁ ተከታተሉን انگدی سامسنگ گالاکسی S22 سیبال سوست آئینات موڈیلو چالوت یم جب مراو S22 میبالا لے کزا دمو S22 پلاس میبالا لے سوست آئینیو ناتر لکو S22 آلترا ایبالا لے لک آئی فون 13 پرو ماکس منامنده میبالو مالتنو سلزی سامسنگ S22 آلترا یمیبالو نا مرتے میبالو انسل کنو جی اللہ چوئے متاوت S22 آلترا بتا مادا ڈیس نگرو چن ایزوئے متانو کا پروسسرو بنجمر پروسسرو کفتن یمیبالو اس کا زارے سامسنگ کسر را چو سل کوئی تلکو یمیبالو ان یا پروسسر سپیر نو ایزوئے متاو کامیرام بننے بتا مساسائی بتا ام لیت تیالے በጣም ዘመናዊ ዋይድ የሆነ ምስል የሚስብ እንዲሁም ደግሞ 40 ሜጋ ፒክሰል ሰልፊ ካሜራ ያለው ከኋላ ደግሞ ስንሄድ በጣም ከፍተኛ የሆነ ጥራት ያለው ቪዲዮና ፎቶ የሚቀርጽ በ8K ደረጃ ቪዲዮዎችን የሚቀርጽ ፎቶም እንደዛው ከፈለገን በ8K ከፈለገን በ4K በምንፈልገው ኳሊቲ ቪዲዮና ፎቶ መቅረጽ የምንችልበት በጣም ዘመናዊ የሆነ ስልክ ነው በማታ ምንም አይነት ላይት ሳንጠቀም ሚገርም ፎቶና ቪዲዮ ማንሳት የምንችልበት እንዲሁም የተንቀሳቀስን ባክግራውንድ ብለር ያደረገን ምንፈልገውን አይነት ፎቶ ያው በዚህ ሰዓት ስልኮች እንግዲህ ኳሊቲያቸው የሚለየው በካሜራ እንደሆነ ይታወቃል ካሜራቸው ነው የሚወዳደረው በጣም እነኚ ኖርማል የቲቪ ስቴሽኖች ሁሉ ማይዟቸውን ካሜራዎች ያዙ የተለያዩ ስልኮች እየመጡ ነው ስለዚህ ይሄ ስልክ አጠቃላይ ያለው ስፔሲፊኬሽን ምን ይመስላል ምን አይነት ኳሊቲ አለው ዋጋው ስንት ነው የሚለውን ይዤላችሁ መጥቻለሁ እንግዲህ ቀጥታ ወደ ስፔሲፊኬሽኑ ነው መንገባው ወደ ስፔሲፊኬሽን ስንገባ እንግዲህ የመጀመሪያ የምናየው Samsung Galaxy S22 Ultra ቀደም እንዳልኳችሁ ሶስት አይነት ሞዴል አለው S22 የሚባል አለ S22 Plus የሚባል አለ እዚህ ጋር እንደምታዩት S22 Ultra የሚባል አለ S22 የሚባለው እንግዲህ ዲዛይኑ ይሄንን ይመስላል ከውጪ ስታዩት ይሄንን ይመስላል አምስት አይነት ካለሮች አሉት Phantom Black የሚባል አለ ይሄኛው እዚህ ጋር የምታዩት ደግሞ ግራፋይት የሚባል አለ ክሬም የሚባል አለ ስካይ ብሉ እና ቫዮሌት የሚባል እነኛ አምስት ካለሮች አሉት እነኛ አምስት ካለር ምርጫዎች ነው የመጣው S22 Plus የሚለውን ደግሞ ስናይ ቤዚክ ካለር ወይንም ብዙ ጊዜ ገበያ ላይ በዋናነት የሚቀርቡት እነኛ አራት ካለሮች ናቸው ፋንተም ዋይት የሚባል አለ ግሪን አለ ፒንክ ጎልድ አለ ፋንተም ብላክ የሚባል አለ እነኚህ በጣም የሚያማምሩ ካለሮችን ያዘ ነው S22 Plus ማለት ነው ከታይ ስንወርድ ዋናው S22 Ultra የሚባለው እነኛ አራት ዋና ዋና ካለሮች አሉት ዲዛይኑ ይሄንን ይመስላል እነሱም በርጋንዲ የሚባል አለ ግሪን አለ ፋንተም ዋይት እና ፋንተም ብላክ የሚባሉ አራት ዋና ዋና ካለሮችን ይዟል ማለት ነው በእነኚህ ካለር ምርጫዎች ነው የቀረበው ስለዚህ አራቱም በጣም ያማምሩ ካለሮች ናቸው በተለይ በጥቁሩና ፋንተም ብላክ በሚባለውና በበርጋንዲ በሚባለው ካለር በጣም ነው የሚያምረው ስለዚህ እናንተም የሚመቻችሁን አይነት ካለር መርጣችሁ መውሰድ ትችላላችሁ ማለት ነው እንግዲህ Samsung Galaxy S22 በሶስቱ ሞዴሉ የተለያየ አይነት ስክሪን ሳይዝ ነው ያለው ይሄኛው Galaxy S22 የሚለው 6.1 ኢንች ነው Galaxy S22 Plus የሚባለው ደግሞ 6.6 ኢንች የያዘ ነው ክብደታቸውም እንደዛው ነው 167 ግራም ነው S22ቱ S22 Plus ደግሞ 195 ግራም ነው S22 አልትራ የሚባለው ደግሞ 6.8 ኢንች ስክሪን ያለው ነው ክብደቱ ደግሞ 228 ግራም ነው ስለዚህ እንደምታዩት S22 አልትራ ከሁለቱ በስክሪን ሳይዙም ይተልቃል
እንዲሁም ደግሞ ክብደቱም ትንሽ ይጨምራል ማለት ነው ወደ ዲስፕሌይ ስንመጣ በጣም ሃይ ኳሊቲ ዲስፕሌይ ነው ያለው ለምሳሌ ጋላክሲ S22ን ስናይ 6.1 ፍላት የሆነ ስክሪን ሆኖ ፉል ኤችዲ ነው ፉል ኤችዲ ማለት ያው ማንኛውንም አይነት ምስል በጣም በከፍተኛ ጥራት የሚያሳይ ነው ጋላክሲ S22 Plus ደግሞ 6.6 ነው ስክሪኑ ፍላት ነው እንደገና ደግሞ ፉል ኤችዲ ፕላስ ዳይናሚክስ አሞልድ 2X የሚባል አለ ይሄ ከዚህኛው ከፍተኛ የሆነ የጥራት ልዩነት አለው በጣም ከፍተኛ የሆነ ጥራት አለው 120 ሪፍሬሽ ሬት ነው ያለው ወይም ከፍተኛ የሆነ የምስል ጥራት እንዳለው ነው የሚያሳየው ወደ ጋላክሲ S22 አልትራ ስንመጣ 6.8 ኢንች ስክሪን ነው ያለው ኤድ ኳድ ኤችዲ ነው የሚባለው እንግዲህ ኳድ ኤችዲ በጣም በቅርብ ጊዜ የመጣ የምስል ጥራት ነው የስክሪን የምስል ጥራቱ ኳድ ኤችዲ ከሆነ እንግዲህ ከፍተኛ የሚባለው የምስል ጥራት ይሄ ነው ከዚህ በላይ ምንም አይነት የምስል ጥራት አታገኙም 120 ሪፍሬሽ ሬት ነው ያለው እንግዲህ 120 ሪፍሬሽ ሬት ማለት በጣም ስክሪኑ ላይ እጃችንን በመናንቀሳቀስ ጊዜ ወይንም ታች ስክሪኑን ተጠቅመን በመነሰራ ጊዜ ከፍተኛ የሆነ ፍጥነት ነው ያለው ማለት ነው ስለዚህ ስክሪኑ በጣም ምርጥ የተባለ የመጨረሻው የዘመኑ የመጨረሻው ቴክኖሎጂ ያዘ ነው ኤድ ኳድ ኤችዲ ፕላስ ዳይናሚክ ማለት ነው አሞልድ 2X ነው ከፍተኛ የሆነ ጥራት ያለው ስክሪን ነው ያለው ሌላ አዲስ ይዞ የመጣው ነገር እንግዲህ S22 አልትራ ብቻ ላይ የምናገኘው S Pen ይባላል S Pen ማለት አጠቃላይ ስክሪኑን በእጃችን ከመንካት ውጪ ልክ እንደ ሪሞት ሆኖ የሚያገለግል እንደ ብዕር ወይንም እንደ እርሳስ ስክሪኑ ላይ ያንቀሳቀሰን ምንፈልገውን ስራ ምንሰራበት ነው ይሄ በጣም ሞደርን የሆነ ቴክኖሎጂ ነው ከርቀት ፎቶዎችን ለማንሳት ለምሳሌ ቲክቶክ የምንሰራ ቪዲዮዎችን በዩቲዩብ ላይ የምንሰራ ሰዎች ስክሪ ሞባይላችንን ራቅ አድርገን በመንቀርጽ ሰዓት ሄደን መንካት አይጠበቅብንም ላዩ ላይ ፕረስ የምትደረግ በተን አለ እሷን በመንካት ፎቶ ማስጀመር ቪዲዮ ማስጀመር እንችላለን እንዲሁም ደግሞ እንደ ሪሞት መጠቀም እንችላለን ክብደቱ 3.04 ግራም ነው እዚህ ጋር እንደምታዩት ይሄ በጣም አመቺ የሆነ ለማንቀሳቀስ የሚመች እንዲሁም ደግሞ ስልካችንን ያው በተራቀቀ መንገድ ምንፈልገውን አይነት የተለያዩ ስዕሎችንም መሳል ይቻላል የራሱ አፕሊኬሽኖች አሉት ስኬች ማድረግ እንችላለን ማለት ነው ሌሎችም ፕሮግራሞችን ልክ በእጃችን ነክተ እንደምንጠቀመው እሱን በመንካት መጠቀም እንችላለን ማለት ነው ብሉቱዝ አለው ቅድም እንዳልኳችሁ ከርቀት ሆነን ስልኩ ላይ ማዘዝ ስለምንችል በብሉቱዝ አገናኝተን ምንፈልገውን አይነት ቪዲዮ ለመቅረጽ ስንፈልግ ለምሳሌ ራቅ ብለን መጀመር ከሆነ ምንፈልገው ከርቀት ማስጀመር እንችላለን ስለዚህ በብሉቱዝ ተገናኝቶ ከስልኩ ጋር በቀላሉ ማንኛውንም አይነት ትእዛዝ መስጠት ይችላል ማለት ነው ስለዚህ S Pen ይህንን ይመስላል ሌላ አዲስ የያዘው ነገር እንግዲህ ካሜራው ነው ስለ አልትራ ስለሆነ የምናየው ቀጥታ ወደ ጋላክሲ S22 አልትራ ኒድ ካሜራ እንግዲህ 40 ሜጋፒክስል ሰልፊ ካሜራ ያለው ነው 40 ሜጋፒክስል ማለት እንግዲህ በጣም ከፍተኛ ከፍል ለፊት ሰልፊ ላይ 40 ሜጋፒክስል ማግኘት ማለት ከፍተኛ የሆነ ጥራት ያለው ነው ከርቀት ምንፈልገውን አይነት ፎቶ ማንሳት ወይንም ቪዲዮ መቅረጽ እንችላለን ከርቀት ሆነን ሚገርም ጥራት ያለው ምስል ማንሳት እንችላለን ስለዚህ የሰልፊ ካሜራው 40 ሜጋፒክስል ነው ይሄ እንግዲህ ትልቅ የሚባል ነው እስካሁን ካየናቸው ስልኮች ሁሉ ትልቁ የሚባል ነው ከጀርባ ወዳለው ካሜራ ስናይ S22 አልትራ ኳድ ካሜራ ነው አራት የተለያዩ ካሜራዎች አሉት አንደኛው 12 ሜጋፒክስል አልትራ ዋይድ ካሜራ ነው ሁለተኛው ደግሞ 108 ሜጋፒክስል ዋይድ አንግል ካሜራ የሚባለው ሶስተኛው 10 ሜጋፒክስል ቴሌፎቶ ካሜራ የሚባለው አራተኛው ደግሞ 10 ሜጋፒክስል ልክ እንደቀድሞ ቴሌፎቶ ካሜራ ነው ስለዚህ እነኚህ አራቱ አንድ ላይ ተደማምረው በጣም ከፍተኛ የሆነ ጥራት ያለው ምስል ከርቀት ለምሳሌ ስቴዲየም ገብተን በዩቲዩብ ላይቭ ልናስተላልፍ እንችላለን ጥርት ያለ ምስል ወስደን ለምን አራተኛ ፎቅ ላይ አንሆንም የፈለግንበት ቦታ ላይ ሆነን ጥርት ያለ ምስል መውሰድ እንችላለን ለየት የሚያደርገው ደግሞ ዙም ባረግነው ቁጥር ምስሉ እየጠራ ነው የሚሄደው ሞር ያማረ ኳሊቲው እየጨመረ ነው የሚሄደው ስለዚህ S22 አልትራ ስልክ በጣም ከፍተኛ የሆነ የካሜራ ጥራት ወይንም ዙሚንጉ ከርቀት የማቅረብና አጥርቶ የማሳየት አቅሙ ከፍተኛ የሆነ ስልክ ነው ማለት ነው ስለዚህ ካሜራውም አንደኛ የሚባል ቴክኖሎጂ ነው ይሄ ነው የሚባል እንከልናውጣለት አንችልም ማለት ነው
ሌላ ቀደም እንዳልኳችሁ ቪዲዮ ሪከርድ በመናደርግ ሰዓት በ8K እና በ4K አልትራ HD ማንሳት እንችላለን። 8K ማለት 7680 በ4320 ማለት ነው። 4K ሲሆን ደግሞ 3840 በ2160 ከፍተኛ የሆነ ጥራት ያለው ምስል መቅረጽ እንችላለን። በፉል HD በ1080 ማለት ነው ይቻላል። እንዲሁም ደግሞ በHD 720 ፒክስል ቪዲዮ ወይንም ፎቶ መቅረጽ እንችላለን ማለት ነው። ስለዚህ እነኚህ እንግዲህ ከፍተኛ የሚባለው አሁን የምስል ጥራት ቴክኖሎጂ ሪዞሉሽን ማለት ጥራት ማለት ነው 8K ነው። ስለዚህ 8K ማለት እንግዲህ የትኛውን ቦታ ላይ ሆነን ቲቪ ስቴሽን በዚህ ስልክ መክፈት እንችላለን። ሌላው ቢቀር እንኳን ቲቪ ስቴሽን መክፈት እንችላለን፣ ምንፈልገውን አይነት ፕሮግራም መቅረጽ እንችላለን። ስለዚህ በካሜራ በቪዲዮ ምናምን ጥራት ዙሪያ ይሄ ነው የሚባል እንከን ሊነሳበት አይችልም። ከፍተኛ የሚባል ጥራት ያለው ነው። ከአይፎን ጋርም የሚወዳደር ሊበልጠውም የሚችል ጥራት ያለው ነው። ስለዚህ S22 አልትራ ይሄ ነው የሚባል እንከን የለው። የዓለማችን ምርጡ ካሜራ የያዘ ስልክ ነው። በካሜራ ዙሪያ ያለው ነገር ይሄንን ይመስላል። ሌላ ወደ ባትሪ ካፓሲቲው ነው ምናልፈው። ባትሪ ካፓሲቲው ቅድም እንዳልኳችሁ 3 ሞዴሎች አሉ። S22 ከሆነ 3700 ነው። Galaxy S22 Plus ሲሆን ደግሞ 4500 ነው። Galaxy S22 Ultra 5000 ነው። ከዚህ በፊት ሌሎች ስለ ስልክ ቪዲዮዎችን ሰሰራ 5000 ከሆነ የባትሪ ካፓሲቲው በጣም ምርጥ ነው ብያችኋለሁ። ስለዚህ S22 Ultra 5000 የባትሪ ካፓሲቲ ያለው ከፍተኛ የሆነ አንድ ቀን ወይንም ሁለት ቀን ሙሉ ልንሰራበት የምንችልበት ባትሪ ካፓሲቲ የያዘ ስልክ ነው። ስለዚህ S22 Ultra ምርጥ የሚባል ባትሪ ካፓሲቲ ያለው ነው። እስከ ሁለት ቀን ድረስ በአንድ ቻርጅ ሊሞላ ይችላል። ሌላ አዲሱ ቴክኖሎጂው ምንድነው? ቻርጅ ዋየርለስ ቻርጀር ያለው ነው። ዋየርለስ ማለት ገመድ ሳንሰካ በቀላሉ ማስቀመጫ አለ፣ ሰርክል ነች። እሷ ላይ በመናስቀመጥ ጊዜ ራሱ ቻርጅ ያደርግልናል። እንዲሁም ዋየርለስ ፓወር ሼር የሚባል ቴክኖሎጂ አለ። ከአንድ ስልክ ከS22 አልትራ ወደ ሌላ S22 አልትራ በማነካካት ብቻ ወይንም አብሮ በማስቀመጥ ብቻ ፓወር ሼር ከአንድ ስልክ ወደ ሌላ ስልክ ፓወር ሼር ማድረግ ወይንም መጋራት ይቻላል ማለት ነው። ስለዚህ ቻርጀሩ ዋየርለስ ነው። ምንም አይነት ገመድ ተበላሸ ምናምን ብሎ ማሰብ አይጠበቅብንም። በቀላሉ በማስቀመጥ ብቻ ቻርጅ የሚያደርግ ልክ እንደ አይፎን 14 ፕሮ ማክስ ማለት ነው። ገመድ ሳንሰካ ቻርጅ የምናደርግበት በጣም ሱፐር ፋስት ቻርጂንግ ፎር ዋየርድ ቻርጂንግ ነው የሚለው። ይሄ በገመድ ቻርጅ በምናደርግ ጊዜ 45 ዋት ነው። 45 ዋት ማለት ምናልባት 30 ደቂቃ ወይንም 20 ደቂቃ ሳይፈጅባችሁ በአንድ ጊዜ ስልኩን ፉል ማድረግ ትችላላችሁ በቻርጅ ማለት ነው። ይሄ እንግዲህ በጣም ዘመናዊ የሚባለው ቴክኖሎጂ ነው በቻርጅንግ ዙሪያ ማለት ነው። ስለዚህ 45 ዋት ነው ማለት 20 ደቂቃ ላይፈጅ ይችላል ፉል ለማድረግ። በ15 በ20 ደቂቃ ውስጥ ቻርጅ ፉል አድርጋችሁ ባትሪያችሁን መንቀሳቀስ ትችላላችሁ። ይሄ ለመንቀሳቀስ የሆነ ቦታ ለቀረጻ ለመሄድ ወይንም ለስራ ሊሆን ይችላል ስንሄድ በአንድ ጊዜ ፉል አረግን ማለት እንግዲህ በ20 በ15 ደቂቃ ውስጥ ትልቅ ነገር ነው። ባትሪ ካፓሲቲው ደግሞ 5000 ስለሆነ አንድ ቀን ሙሉ ለቀን ሙሉ ልንሰራበት እንችላለን። ስለዚህ በቻርጅንግ ዙሪያ ዋየርለስ ቻርጅ ይዞ የመጣ ነው፣ አዲስ ቴክኖሎጂ ነው። በገመድ ስንጠቀም ደግሞ 45 ዋት ነው። 45 ዋት ባትሪያችንን በ15 በ20 ደቂቃ ውስጥ ፉል ሊያደርግልን ይችላል ማለት ነው። ቀጣይ የምናልፈው ወደ ኔትወርክ ኤንድ ኮኔክቲቪቲ ነው። ኔትወርክ እንግዲህ 5G ወይንም ነን ስታንዳርዶን የሚባለውን ቴክኖሎጂ የያዘ ነው። 5G ማለት እንግዲህ ከፍተኛው የኢንተርኔት ፍጥነት ነው፣ እሱንም ይቀበላል። ስለዚህ ብዙ ማብራራት አይጠበቅብንም። 4G LTE የሚባል አለ እንደሚታወቀው፣ እሱንም ይቀበላል። ከዛም ባለፈ ደግሞ 5G ሲም ካርዶችን አስገብተን መጠቀም እንችላለን ማለት ነው። አልትራ ዋይድ ባንድ የሚባል የዋየርለስ ቴክኖሎጂ ያለው ነው። ብሉቱዝም እንደዛው ከከፍተኛ ርቀት ከርቀት ቦታ ላይ ተገናኝቶ ጥርት ያለ የብሉቱዝ አገልግሎት የሳውንድ ሊሆን ይችላል የተለያዩ አገልግሎቶችን መስጠት የሚችል ነው። ስለዚህ ከርቀት ዋይፋይ የመሳብ አቅሙ ከፍተኛ ነው ማለት ነው። ቀጣይ የምናልፈው እንግዲህ ወደ ሜሞሪ ወይንም ወደ ስቶሬጁ እና ወደ ራሙ ነው። S22 አልትራ 4 የተለያዩ ስቶሬጆች እና ራሞች አሉት። እሱም 8 ጂቢ ራም በ128 ጂቢ ኢንተርናል ስቶሬጅ አለ። 8 ጂቢ ራም በ128 ጂቢ ስቶሬጅ አለ። 12 ጂቢ ራም በ256 ጂቢ ስቶሬጅ አለ። 12 ጂቢ ራም
512 GB internal storage አለ 12 GB RAM በ1 TB internal storage አለ ስለዚህ አራት ደረጃ አለው ማለት ነው 12 GB RAM በ1 TB internal storage 12 GB RAM በ512 GB internal storage 12 GB RAM በ256 GB internal storage እና 8 GB RAM በ128 GB internal storage መጥቷል ማለት ነው ስለዚህ ይሄ አራቱም ያው እንግዲህ በጣም ዘመናዊ የሚባል ነው ትንሹ የሚባለው ራሙ 8 GB ነው ትንሹ የሚባለው ስቶሬጁ ደግሞ 128 GB ነው ስለዚህ እንደ አቅማችን ዋጋው ሊለያይ ይችላል እንደ አቅማችን መርጠን እንገዛለን ለሀገራችን 8 GB RAM በቂ ነው ምንፈልገውን አይነት ስራ መስራት እንችላለን ያው አቅሙ ካለን ደግሞ ትልቁን 12 GB ዩን RAM በ1 TB ስቶሬጅ ብንገዛ ደግሞ የተመረጠ ይሆናል ማለት ነው ቀጣይ እንግዲህ የምናየው ኦኤስን ነው ወይንም ኦፕሬቲንግ ሲስተሙ ነው ኦፕሬቲንግ ሲስተሙ አንድሮይድ 12 ነው እንግዲህ አዲስ የሚባለው ሌተስት የሚባለው አንድሮይድ 12 ነው ስለዚህ እሱ ነው ላይ ላይ የተጫነው ኦፕሬቲንግ ሲስተም ማለት ነው ሌላ ወደ አውዲዮ ስንገባ ደግሞ ስቴሪዮ ስፒከር አለው ይሄ በጣም ዘመናዊ የሚባል የድምጽ ጥራት ያለው ስልክ ነው ማለት ነው ስለዚህ በብሉቱዝም ብንሄድ አገናኝተን ከተለያዩ አምፕሊፋየሮች ጋር ምናምን ከፍተኛ የሆነ ጥራት ያለው ድምጽ ማግኘት እንችላለን ሪከርድ በሚያደርግም ጊዜ እንግዲህ ዩቲዩበሮች ታቆታላችሁ ወይንም ቲክቶከሮች ታቆታላችሁ የድምጽ ጥራት በጣም ወሳኝ ነገር ነው ለስልክ ድምጽ ሪከርድ አድርገን ለመስራት ዩቲዩብ ላይ ወይንም ደግሞ ቲክቶክ ላይ በጣም ማይክሮፎን ማግኘት አውቶ ዲቴክት የሚያደርግ ባክግራውንድ ኖይዝ የሚያጠፋ ማይክሮፎን ማግኘት በጣም አስቸጋሪ ነው ሲገኝም ውድ ነው ይሄ ስልክ ግን በጣም ከፍተኛ የሆነ የሪከርዲንግ አቅም ያለው ወይንም ደግሞ አውዲዮ ዙም ይላል እዚህ ጋር እንደምታዩት ድምጻችንን ለይቶ የማግኘት አቅም ያለውና ባክግራውንድ ኖይዝ የማጥፋት ቴክኖሎጂ ራሱ አውቶማቲካሊ ባክግራውንድ ድምጽ ሳያስገባ የራሳችንን ድምጽ ብቻ ሪከርድ የማድረግ አቅም ያለው ከፍተኛ የሆነ ቴክኖሎጂ የድምጽ ቴክኖሎጂ ያዘ ስልክ ነው ማለት ነው ስለዚህ ውሃ በተመለከተ ውሃ ምንም አይነት ዋውስ ቢገባ ለ30 ደቂቃ ምንም አይነት ችግር አይፈጠርም 30 ደቂቃ ሙሉ ዋውስ ገብቶ ቢቀመጥ ምንም አይነት ችግር አይፈጠርም ማለት ነው ዋውስ ቢገባባችሁ ቢወድቅባችሁ እስከ 30 ደቂቃ ድረስ ቆይቶ ቢወጣ ምንም አይነት ችግር አይኖረውም ማለት ነው እንግዲህ ፔመንቱን ነው ቀጣይ የምናየው ክፍያ ወይንም ዋጋው ስንት ነው እንግዲህ ይሄንን ሁሉ ቴክኖሎጂ ይዞ 5000 ባትሪ ካፓሲቲ ይዞ ከፍተኛ የሆነ የሰልፊና የሜን ካሜራ ኳሊቲ ይዞ በተጨማሪ ደግሞ ከፍተኛ የሆነ የአውዲዮ ጥራት እንዲሁም ደግሞ ከፍተኛ የሆነ የ5G ሲም ካርድ መቀበል የሚችል ስልክ ነው እንግዲህ እነኚህን ሁሉ ቴክኖሎጂዎች ይዞ ዋጋው ስንት ነው S22 አልትራ ዋጋው ስንት ነው የሚለው ነው ቀደም እንዳልኳችሁ እንግዲህ አጣርቻለሁ ብያችኋለሁ S22 አልትራ ዋጋው ኢትዮጵያ ውስጥ አሁን ከ95000 ብር እስከ 105000 ብር እየተሸጠ ይገኛል የተለያዩ ሱቆች ላይ አጣርቻለሁ ከ95000 እስከ 105000 ብር ይሸጣል ስለዚህ እነኚህ ምርጥ የሆኑ ስልኮች ኦሪጅናል ስልኮች የሚሸጡባቸው ሱቆች ላይ ይሄዳችሁ መግዛት ይችላልላችሁ ማለት ነው እንዲሁም ደግሞ ቴሌ ራሱ ይሄንን ስልክ በቅርብ ጊዜ እንደሚያመጣው ቴሌ ከሚሰሩ ሰዎች አጣርቻለሁ ከቅርብ ጊዜ ከሁለት ወር ከሶስት ወር በኋላ አይፎን 14 ፕሮ ማክስን እና S22 አልትራ ሳምሰንግ ጋላክሲ S22 አልትራን ቴሌ ራሱ አምጥቶ ለደንበኞቹ ሊያቀርብ መሆኑን ኢንፎርሜሽን ደርሶኛል ስለዚህ እዛ ገዝታችሁ ኦሪጅናል ስልኩን መጠቀም ትችላላችሁ ያንንም መጠበቅ የማትችሉ ደግሞ ያው ጥራት ያላቸው ስልኮች የሚሸጡባቸው ሱቆች ይታወቃሉ ለምሳሌ አዲስ አበባ ብትሄዱ ቦሌ አካባቢ ምርጥ ምርጥ የሆኑ የስልክ መሸጫዎች አሉ መርካቶም እንደዛው ከክፍለ ሀገርም ስትሄዱ በድሬዳዋ በባህር ዳር በአዳማ በተለያዩ ከተሞች ላይ ምርጥ ምርጥ የሆኑ ብራንድ የሆኑ ስልኮችን የሚያመጡ የስልክ ሱቆች እንዳሉ ይታወቃል እነዛ አካባቢዎች ላይ ብትሄዱ አታጡትም ምክንያቱም አዲስ ስልክ የሚያመጡ ከሆነ እንግዲህ ሌተስት የሚባለው ምርጥ ስልክ ይሄ ስለሆነ ሳምሰንግ S22 አልትራን ገዝታችሁ እንድትጠቀሙ ሪኮመንድ አድርጌያችኋለሁ ለዛሬ አዘጋጀሁላችሁ ቪዲዮ ይሄንን ይመስላል አስተያየት ካላችሁ ኮሜንት ላይ ጻፉልኝ ሌሎች እንድሰራቸው መፈልጓቸው ስልኮች ካሉም ጻፉልኝ ይቀበላለሁ የሁላችሁንም ኮሜንት አንብቤ እንደመልስ ሪፕላይ እንደማድረግ ይታወቃል ስለዚህ ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ ቪዲዮን ከወደዳችሁት ላይክ አድርጉት ለሌሎች ሰዎች እንዲደርስ ሼር ብታደርጉልን ደስ ይለናል ሳምሰንግ
S22 Ultra ዙሪያ የሰራውላችሁ ስልክ እነን ይመስላል ስለተመለከታችሁኝ አመሰግናለሁ ቻው